ዛሬ ዩቲዩብ ቻናላችን 2000 ሰብስክራይበር ገብቷል። ዛሬ የምናወራው በዋናነት እዚህ 2000 ሰብስክራይበር እስከምንደርስ የመጣንበትን ጉዞ ነው፣ ለእናንተ አስተማሪ በሆነ መልኩ ማለት ነው። በመጀመሪያ ምን ተሰማኝ ለሚለው ራሴን ኢንተርቪው ላድርግ። የተሰማኝ ምንድን ነው? ኦልሬዲ በጣም የደከምኩበት ነገር ስለሆነ ከልክ በላይ የሆነ ደስታ፣ ሎተሪ እንደደረሰኝ አይነት በጣም የገዘፈ ደስታ አይደለም የሚሰማኝ። ኦልሬዲ ደስ ብሎኛል፣ ግን የድካም ውጤት ማግኘት እንደሚቻል ነው የተረዳሁት። በጣም ስሎ ይሆናል ይዘገያል እንጂ የደከምንበትን ነገር ማግኘት እንደምንችል ኮንፊርም አድርጌያለሁ። መጀመሪያ ላይ ዩቲዩብ እንደከፈትኩኝ 5 ሰብስክራይበር ለማግኘት ጓደኞቼ ጋር እየደወልኩ ሰብስክራይብ እንዲያደርጉኝ እየጠየቅኩ በጣም አድካሚ ነበር። አሁን ግን እግዚአብሔር ይመስገን በወር በጣም ብዙ ሰብስክራይበር ይገባል። ያ ማለት ከ5 ሰብስክራይበር ተነስቶ በወር ብዙ ሰብስክራይበር ማግኘት ይቻላል ማለት ነው። ዛሬ የምነግራችሁ እንግዲህ በጉዞዬ ምን ተማርኩ ነው፣ ከኤክስፒሪየንስ ማለት ነው። ብዙ ጊዜ ስለ ዩቲዩብ ትላልቅ ቻናሎች ላይ ያሉ ኮንተንቶችን እኔ ኮንሱም እያደረኩ እነሱን እዚህ ጋር ቪዲዮ ስራ የሚገጥመ ቻለንጅ ምንድነው? ኮሜንት ላይ ያንተ ዩቲዩብ ቻናል ያደገው የታል የሚል ነው። ጀስት ሰርተህ አሳየን የሚል ማለት ነው። ይሄ የሳይንስ ውጤት ነው። ሳይንስ ጀስት ሰርተህ አሳየ ነው፣ እቀበለዋለሁ። ይሄን ግን አካሄድ ትክክል እስከሆነ ድረስ የግድ እኔ ያን ነገር መሆን አለብህ ብዬ አላስብም ለመስራት። ምክንያቱም አሁን ዩቲዩብ እንዴት ማደግ እንደሚቻል በጣም ትልልቅ የሆኑ አስተማሪዎች አሉ ዩቲዩብ ላይ። የእነሱ ተረድቼ እኔ ባስተምር ጀስት ያ ነገር የእኔ ቻናል አላደገም ማለት ያ ነገር አይሰራም ማለት አይደለም። እኔ ያን ነገር በአግባቡ ስላልተገበርኩት ሊሆን ይችላል። ግን ዛሬ ይቺ 2000 ሰብስክራይበርም ቀላል ፈታኝ ጉዞ አይደለችም እና ጀስት የተማርኳት ምን ምንድን ነው። መጀመሪያ ላይ እንግዲህ ዩቲዩብ ስጀምር ቪዲዮዎች ስለቅ ብዙም ሰው ጋር አይደርስም ነበር። ከዛ የሆነ ቪዲዮ ሳይ ሾርት ብትለቅ ዩቲዩብ ሾርት ብትለቅ ብዙ ሰው ጋር እንዲደርስ ያደርጋል የሚል ነገር ሰማሁኝ። ከዛ ዩቲዩብ ሾርት እንዴት እንደሚለቀቅ ታውቃላችሁ። በጣም ወቅታዊ የሆኑ በሰው ዘንድ ተቀባይነት ያላቸው ጀስት አርቲስቶች፣ ተጽዕኖ ፈጣሪ ሰዎች ሌሎች ሰዎች ጋር ያደረጉትን ኢንተርቪው እና በተለያየ ፖድካስት ላይ የሚያቀርቡትን ነገር እየቆረጥኩኝ ሾርት ላይ ማቅረብ ጀመሩ። ከዛ አንድ ሾርት ብቻ እስከ 20,000 ይታያል። እየገባችሁ ማየት ትችላላችሁ። ምክንያቱም እነዛ ሰዎች በጣም ተጽዕኖ ፈጣሪ ስለሆኑ ማለት ነው። ከአንድ ቪዲዮ ብቻ እስከ 600 ሰብስክራይበር ያገኙበት አጋጣሚ አለ። ያ ምንድን ነው? ሾርት በጣም ነው የቻናልን ታሪክ የቀየረው፣ የምለቃቸው ሾርት ቪዲዮስ ማለት ነው። እና በጣም ጌም ቼንጂንግ ኮንተንት ብዬ የማስበው ሾርት ነው። በጣም ተጽዕኖ ፈጣሪ የሆኑ ሰዎች ያደረጉትን ንግግር ከታርጋችሁ ኮፒራይት በማያስ መልኩ ሾርት ላይ ብትለቁት፣ ወይም ደግሞ በጣም የሚያዝናና ነገር ሾርት ላይ ብዙ ጊዜ በጣም ተጽዕኖ ፈጣሪ ሰው መሆን አለበት፣ ወይም ደግሞ የሚያዝናና ነገር መሆን አለበት። እንደምታውቁት ዩቲዩብ ላይ ምንድን ነው የለቀቃችሁት የሚለው ኮንተንቱ ሳይሆን የሚታየው ተመልካቹን ይስባል ወይ ነው። ተመልካቹ ደግሞ ወደ እናንተ ሊሳብ የሚችለው መጀመሪያ ያንን ነገር የሚያቀርበው ሰው ማን ነው? ያዝናናኛል ወይ? በተለይ መዝናኛ ነገር ከሆነ ለምሳሌ ውዝዋዜ ምናምን ነገር ከሆነ ማንም ይሁን የባህል ልብስ ለብሶ የውዝዋዜ ምስል ካየ ማንም አያልፈው። ስለዚህ በጣም የሚያዝናኑ ነገሮችን ወይም ታዋቂ ሰዎች የተናገሩትን ነገር ሾርት ላይ ብትለቁ በእርግጠኝነት ቻናላችሁ ያድጋል። ሁለተኛው ደግሞ ቻናል ላይ እንዲያድግ የጠቀመ ነገር ፌስቡክ ነው። እኔው ፌስቡክ ላይ በጣም ኦብሰስድ ነኝ፣ ቴሌግራም ላይ እንደዛው። ፌስቡክ ላይ፣ ቲክቶክ ላይ፣ እዚህ ዩቲዩብ ላይ የምለቃቸውን ቪዲዮዎች ኮንተንቶች የት ላይ ለቃቸዋለሁ? ሊንካቸውን ሸር እያደረኩ ፌስቡክ ላይ። አሁን በጣም ሲገባኝ እየቆረጥኩ ቪዲዮዎችን ሁሉ ነው ፌስቡክ ላይ የምለቃቸው። ፊት ላይ ግን ሊንኩን ብቻ ነበር ሸር የማደርገው። ከዛ ፌስቡክ ላይ የተወሰነ ተከታይ አለኝ። ያ ፎሎወር እኔ ምን እንደተናገርኩ ማየት ይፈልጋል። አንድ ሰው እናንተ በጣም የሚያውቃችሁ ከሆነ የእናንተ ንግግር መስማት ይፈልጋል። በዛ አካሄድ ፌስቡክ በጣም አግዞኛል። ፌስቡክ ላይ ሸር ያደረግኩት ሊንኩን ፌስቡክ ላይ ሸር ያደረግኩት ቪዲዮ እና ሊንኩን
ፌስቡክ ላይ ሼር ያላደረኩት ቪዲዮ አቺቭመንት በጣም የተለያየ ነው። ለዚህ ሁለተኛው በጣም ያገዘኝ ፌስቡክ ላይ ሊንኩን ሼር ማድረግ፣ ቻናሌን ደግሞ እንደዚህ መባት ቻናል ከፍቻለሁ ይላል ማሳየቴ ነው ማለት ነው። በሶስተኛነት ደግሞ ቻናሌ እንዲያድግ የጠቀመኝ ነገር ትሬንዲንግ ኮንተንት ነው ክሬት የማደርገው። በዚህ ወቅት ምንድነው የሰውን አቴንሽን የሳበ ነገር ቲክቶክ ላይ ፌስቡክ ላይ የሆነ ሰው የተናገራት ነገር በጣም ሶሻል ሚዲያውን ትቆጣጠራለች። ለአንድ ሳምንት ሌላ አጀንዳ ቦታ የማያገኝበት ጊዜ ሁሉ አለ። በተለይ ታዋቂ ሰዎች የሆነ ነገር ከተናገሩ ወይም ለየት ያለ ነገር ከተፈጠረ ሚዲያው ያን የሚቆጣጠረው ሰውም ሰርች የሚያደርግ ያን ጉዳይ ነው። ምሳሌ ሳይፉ ፋንታውን አገባ ከሆነ የሰሞኑ መነጋገር ሰው ሳይፉ ፋንታውን እያለ ነው ሰርች የሚያደርገው። ዘን ስለ ሳይፉ ፋንታውን ማንኛውም ነገር ፖስት ብታደርጉ ሰው ክሊክ ያደርገዋል። ምክንያቱም ዩቲዩብ ላይ ዋናው ነገር መጀመር ሁለት ነገሮች ናቸው። የመጀመሪያው ሰው ክሊክ ያደርገዋል ወይ ክሊክ ስሩ ሬት የምንለው ማለት ነው። ክሊክ ለማድረግ በጣም ተጽዕኖ ፈጣሪ ታምኔል መሆን አለበት፣ ታይትል መሆን አለበት፣ ታይትሉ ሳቢ መሆን አለበት። እንሱ እንዳለ ሆኖ ገብቶ ደግሞ ሪቴንሽኑ ነው። እናንተ ያን ሰው በሁክ በተለያየ ነገር ትይዙታላችሁ ወይ ነው የጠበቀው ነገር። እና ትሬንዲንግ ኮንተንት ሶስተኛው ነገር ነው። በጣም ወቅታዊ የሆኑ ነገሮችን መጫን ዩቲዩብ እንዲያርግ በጣም ጠቅሞኛል። አራተኛው ደግሞ እኔ የጠቀመኝ የማስበው ኮንቲኒየስ ለርኒንግ ነው። ኮንቲኒየስ ለርኒንግ ዩቲዩብ ጀስት የሆነ ኮንተንት ክሬት አድርጎ ለኮንሱመሩ ፖስት ማድረግ አይደለም። በዩቲዩብ ስለ ዩቲዩብ ብዙ መጽሐፍት መጻፍ ይችላሉ ብያምናለሁ። ዩቲዩብ በራሱ በጣም ጥልቀት ያለው ነገር ነው። ዩቲዩብ ከጀመርኩኝ እያቋረጥኩኝ ቢሆን 3 ዓመት ሆኖኛል። እና ምንድን ነው በጣም ነው መማር የሚያስፈልግ። ስለ ተምኔል 3 ዓመት ተምሬያለሁ ማለት ይችላለሁ። በጣም መማር አለባችሁ ስለ እያንዳንዱ ነገር። ዩቲዩብ ላይ የሚያስተምሩ የተለያዩ ሰዎች አሉ፣ በሚሊዮን ፎሎወር ያላቸው ወይም ደግሞ ዩቲዩብ ክሪኤተርስ አካዳሚ የሚባል ቻናል አለ። እሱ ላይ እየገባችሁ በጣም መማር አለባችሁ። እኔ እንዴት ታይትል እንደሚጻፍ፣ እንዴት ኮንተንት ክሬት እንደሚደረግ፣ ሃሽታግ እንዴት እንደሚጻፍ፣ ኤቭሪቲንግ ስለ ዩቲዩብ በጣም ነው መማር። ስለ ፕሌይሊስት አሁን መማር እንቀጥላለን። እና ፕሮግረሲቭሊ መማር መቻሌ ቻናሉ እንዲያድግ ኮንትሪቢዩት አድርጓል ወይም አስተዋጽኦ አድርጓል ብዬ አምናለሁ። በአምስተኛነት ደረጃ ደግሞ የኤዲቲንግ ችሎታዬን በየጊዜው አዳብራለሁ። ቪዲዮ ኤዲት ማድረግ የተለያዩ ሶፍትዌሮች አሉ፣ እነሱን እማራለሁ። ተምኔል ለመስሪያ ደግሞ ግራፊክ ዲዛይን እማራለሁ። በራሴ ነው ደግሞ የምማረው። ትምህርቴ ገብቼ ምናምን ሲሆን አፕሊኬሽን አወርዳለሁ፣ በድፍረት እየነካከው እየተበላሸ ስሮ ትሪያል እንድደር እማራለሁ ማለት ነው። እና የኤዲቲንግ ችሎታ እየጨመረ ሲመጣ ተምኔሉ ኢቨን ከአሁን በፊት የለቀኳቸውን ቪዲዮዎች ተምኔል እየቀየርኩ ነው። የዛሬ ወር የለቀኩትን ተምኔል አሁን ላይ ሳየው በጣም ነው የምገረሙ። ምክንያቱም በጣም አፕግሬድ እያደረኩ ነው የምመጣው። እና ይህን የቪዲዮ ኤዲቲንግ እና የግራፊክስ ወይም የተምኔል አሰራር ችሎታን እያሳደግኩ መምጣቴ ጠቅሞኛል ብዬ አስባለሁ። ስድስተኛው ደግሞ የትኛውም ግሬት ዩቲዩበር የሚመክራቸው ነገር ምንድነው? አቴንሽን ነው። ጀስት አቴንሽን። ሰው እኔ የታዘብኩት ነገር ሰው ለዩቲዩብ የሚሰጠው ግምትና ጀስት ዩቲዩበሩ የሚከፍለው ዋጋ ሰማይና መሬት ያለ። ሰው ዩቲዩብ ላይ የሆነ ቪዲዮ ገብቶ ያያል። ጀስት ያ ሰው አብዛኛው ያው ኮንሱም የሚደረገው ፋኒ ኮንተንት ነው ከአስተማሪ ኮንተንቶች ይልቅና የሆነ ሰው እየሳቀ በሆነ ነገር ላይ ቀልዶ ምናምን ሲለቅ ከቪዲዮ ጀርባ ያለው ሰውየው የተዘጋጀው ዝግጅት ያን ኮንተንት አይዲያ ጀኔሬት ለማድረግ ስክሪፕቶ ሲጽፍ ኤዲት ሲያደርግ ቪዲዮውን ቁጭ ብሎ ጸጥ ያለ ቦታ ቁጭ ብሎ ሲቀረጽ ትንፋሽ ወስዶ ሲቀረጽ ከዛ ደግሞ ያንን ኤዲት ሲያደርግ ኢንተርኔት ፈልጎ ፖስት ሲያደርግ ኤቭሪቲንግ ማኔጅ ዩቲዩብ ማኔጅ ሳደርግ ያለው ነገር ሰው ቸክ አደርግ። በቃ የሆነ ነገር ቀርጾ መልቀቅ ነው የሚመስለው። ዩቲዩብ ግን እንደዚህ አይደለም። ጀስት ምንም ሰዓት ከሌላችሁ ራሱ ዩቲዩብ ባጀምሩ ይመከራል። ምክንያቱም ሰዓት እና አቴንሽን የሚባል ነገር በጣም ያስፈልገዋል። አንድ ቋሚ የግላችሁ የምትሰሩ ስራ ካለ
ለዩቲዩብ ሰዓት መደባችሁ ነው በትርሳት ዩቲዩበር መሆን ያለባችሁ። የሆነ ቪዲዮ ለቀቃችሁ ከዛ ዩቲዩበር ሆናችሁ ማለት አይደለም። ዩቲዩብ በጣም ጥልቀት ያለው ነገር ነው። አቴንሽን በጣም ይፈልጋል፣ ትኩረት በጣም ይፈልጋል። እኔ በየቀኑ ስለ ዩቲዩብ ለአንድ ሰዓት ስለ ዩቲዩብ ሳላስብ ስለ መባቲው ሳላስብ አልቀርም። ምክንያቱም ማሰብ ካቆምኩ ጀስት ዩቲዩብ ማደግ ያቆማል። አንዳንዴ ለአንድ ወር አንድ ሰብስክራይበር ላላገኝ እችላለሁ። አንዳንዴ ደግሞ በወር 80 ሰብስክራይበር አገኛለሁ። አቴንሽን ስሰጠው ሰብስክራይበሩ ያድጋል። አቴንሽንን ዘወር ሳደርግ ቀጥ ይላል። ሰው ያለበት ላይ ነው የሚቆመው። ምሳሌ ዛሬ 2000 ላይ ነው አይደል? 2000 ላይ ነው ቆሞ የሚቀረው ዛሬ ጀምሮ መጫን ባቆም ማለት ነው። እና አቴንሽን ሌላኛው ግባት። ሰባተኛው ደግሞ ተስፋ አለመቁረጥ ነው። ጀስት ተስፋ አለመቁረጥ ሲባል ይሄ ወርድ ጀስት ኔቨር ጊቭ አፕ፣ በቃ ኔቨር ጊቭ አፕ ብሎ ለራስ መንገር ሳይሆን በተግባር ተስፋ አለመቁረጥ። 10 ቪዲዮ ለቃችሁ ምንም ሰብስክራይበር ላይመጣ ይችላል። 20 ቪዲዮ ለቃችሁ ሰብስክራይበር ላይመጣ ይችላል። 100 ቪዲዮ ለቃችሁ ሰብስክራይበር ላይመጣ ይችላል። ምክንያቱም በርካታ ፋክተርስ አሉት ዩቲዩብ። አሁን ከዚህ መጀመሪያ ነግሬያችኋለሁ ቻናል እንዴት እንዳደገ። ከነዚህ ውስጥ ሚስ የምታደርጓቸው በርካታ ፋክተርስ ወይም ምክንያቶች ሊኖሩ ይችላሉ። ስለዚህ ቪዲዮ አልታየም ብላችሁ የምታቆሙ ከሆነ ጀስት ትቆማላችሁ ማለት ነው። ማንም ስለ እናንተ ኬር አያደርግም። ዩቲዩብ ማንንም አያውቅም። በነገራችን ላይ እኔን አያውቀኝም፣ እሸቱ መለሰን አያውቅም፣ ማንንም ሰው አቤል ብርሃን፣ ማንም ሰው ዩቲዩብ አያውቀው። ዩቲዩብ የሚሰራው እንዴት ነው? እናንተ የሆነ ኮንተንት ትለቃላችሁ። ያን ኮንተንት ሰው ይወደዋል። ዘን ሰው ከወደደው ዩቲዩብ ፋርዘር ለሌሎች ለእናንተ ኮንተንት ኢንተረስት ላላቸው ሰዎች ሞር እንዲያዩት ይጋብዛቸዋል። ከዛ ዩቲዩብ ጀስት እናንተ 10 ስለለቀቃችሁ ዋስል ልቀቅላችሁ 10 ከለቀቁም ቪዲዮ ኦፈር ላድርግላችሁ ለሌላ ሰው። አንደኛ ኮንሲስተንትሊ መጫን፣ ሁለተኛ ጥራት ያለው ቪዲዮ መጫን፣ ሶስተኛ ከኒሽ አለመውጣት። ኒሽ ለምሳሌ መዝናኛ ኒሽ ከሆነ መዝናኛ፣ የዜና ኒሽ ከሆነ የዜና፣ የትምህርት ከሆነ የትምህርት። ከዛ ሳትወጡ ጥራት ያለው ቪዲዮ መልቀቅ። እኔ ምንድነው የነበረኝ ኤክስፒሪንስ፣ መጀመሪያ ላይ ዜና ነበር የምለቀው። ከዛ ፐርሰናል ዲቨሎፕመንት መልቀቅ ጀመርኩኝ። አቋርጬ ደግሞ እንደገና ዩቲዩብ ቱቶሪያል መልቀቅ ጀመርኩ። ይህ በጣም ችግር የፈጠረ፣ ምክንያቱም መባቲዩብ ላይ ዜና ለማየት አገራዊ የሚሆናል ወይም ዓለም አቀፋዊ ዜና ለማየት ሰብስክራይብ ያደረገ ሰው ምርጥ ተምኔል ለመስራት የሚል ቪዲዮ ሰራ ኮንሰርኑ አይደለም። ያ ሰው ዜና ነው ኮንሲውም ማድረግ የሚፈልገው እንጂ ስለ ዩቲዩብ አይደለም። ጀስ ዩቲዩብ መስራት የማይፈልግ ሰው ሊሆን ይችላል። ስለ ዩቲዩብ ዴንተው አይደለም ማለት ነው። ስሬስ ሆኖ ዜና መመልከት የሚፈልግ ሰው የሆነ ቀልድ፣ ለምሳሌ ከውሻ ጋር እየተሯሯጥኩኝ ቪዲዮ ብለቅ ቀጥታን ሰብስክራይብ አድርጎ ቻናሉን ሊቭ ሊያደርገው ይችላል። ምክንያቱም ያ ሰው የመጣው ዜና ኮንሱም ሊያደርግ ነው። ለመዝናናት የመጣውም እንደዛው። እስክስታ ውዝዋዜ ልታይ የመጣች ልጅ ዜና ብለቅ ቀጥታ ቻናሉን ሊቭ ለምታል። ቻናሉን አንደኛ የኔ ቻናል እስካሁን እንዲዘገይ የሆነው ኒሽ በጣም ነበር የምቀያይረው። ፐርሰናል ዲቨሎፕመንት ኒሽ እለቃለሁ፣ ዩቲዩብ ቱቶሪያል ኒሽ እለቃለሁ፣ ዜና እለቃለሁ። በጣም ነበር ወጣ ገባ የሚለው ከኒሽ ማለት ነው። እና እሱ ትልቅ ችግር ፈጥሮ ነበር። እና ኒሻችሁን መቀየር የለባችሁ፣ በእናንተ ኒሽ ውስጥ መንቀሳቀስ ያለባችሁ። አሁን ላይ ኮምፕሊትሊ ኤዱኬሽናል አድርገዋል። ኤዱኬሽናል ምክንያቱም ሰዎች ጀስት የሆነ ቪዲዮ አይተው ቁንጽል ደስታ ዘው ላይ ተደስተው ከዛ ምንም የሚጠቅም ነገር ትምህርት ሳይወስዱ እንዲቀሩ አልፈልግም። የኔ ቪዲዮ አይተው ለምሳሌ የሆነች ስለ ተምኔል አሰራር የሆነች ተምኔል አሰራር አይተው ከዛ እነሱ ተምኔል አሰራራቸውን አሳምረው ዩቲዩብ ቻናላቸው አድርጉ ከዛ ስኬታማ ሆነው በህይወታቸው ኮንሲስተንት የሆነ ወይም ቀጣይነት ያለው ደስታ እንዲያገኙ ነው የምፈልገው። ሁለተኛው ደግሞ ፐርሰናል ዲቨሎፕመንት ነው የሚለቀው። ፐርሰናል ዲቨሎፕመንት ስለ ታይም ማኔጅመንት ሊሆን ይችላል፣ ስለ ፓሽን ሊሆን ይችላል፣ ስለተለያየ ነገር ፐርሰናል ዲቨሎፕመንትን እለቃለሁ። ሌላኛው ደግሞ የሚለቀው ዲጂታል ማርኬቲንግ ነው። ዲጂታል ማርኬቲንግ አሁን እንደምታውቁት በጣም ትሬንዲንግ የሆነ ነገር ነው። እንደውም በሰለጠነው ዓለም ላይ
ሱቅ ከፍቶ የሆነ ጫማ ነገር ደርድሮ ለዛ ሱቅ ክራይ እየከፈሉ መሸጥ እየቀረ ነው። የሆነ ሰው አፓርታማው ላይ ቁጭ ይላል፣ አድራሻውን ሶሻል ሚዲያ ላይ ያስቀምጣል፣ ምርቱን ቀርጾ በሶሻል ሚዲያ ያስተዋውቃል። ከዛ ቀጥታ የሚፈልገው ሰው በሶሻል ሚዲያ ክፍያውን ይጨርሳል። ቀጥታ ዴሊቨሪዎች አሉ የሚያንቀሳቀሱ ምርቱ፣ እነሱ ከአፓርታማው ከመኖሪያ ቤት ወስደው ለሚገዛው ሰው ከመኖሪያ ቤት ያደርስለታል ማለት ነው። በጣም የሰለጠነው ዓለም አሁን ዲጂታል ማርኬቲንግ ላይ ነው ያለው። ያው እኛ ሀገር ነው ሱቅ ሂደን ተከራክረን ምን ብለን የምንገዛው ማለት ነው። ከረንትሊ ዲጂታል ማርኬቲንግ ነው እያስተማርኩ ያለሁት። ምክንያቱም እኔውን ቃል ልመልቀቅ እችላለሁ። የተለያየ ሪያክሽን የሆነ ሰው እከሌ ለምን ይህን ሰውነቷን ገላልጣ የሚያሳይ ልብስ ለበሰች፣ እከሌ የሚባል ፖለቲከኛ ለምን እከሌ የሚባለውን ፖለቲከኛ እንዲህ ያለው እያልኩኝ ብለቅ ሰዎች በጣም ይወዱታል። የኔነ ቻናል በጣም ይመለከቱልኛል። ግን እኔ ጀስት ለወደፊቱ ምንድን ሰራ ብዬ ቅርስ ማስቀመጥ እፈልጋለሁ። ስሞት መብቱ ምን ሲሰራ ነበር? ምንድን ነው ጥሎ ያለፈው? ጀስት ሰዎችን እያሳቀ ምንም ነገር ሳይጠቅም ነው የሞተው? እንደዛ መባል አልፈልግም። የሚያስተምር ነገር ነው። አሁን ዲጂታል ማርኬቲንግ ከረንት ላይ እኔ የሚያገኘቸው ክሊያንትስ አሉኝ። ሶሻል ሚዲያ ከረንት ላይ እየሰራ ያሉ ከዲጂታል ማርኬቲንግ ውስጥ እንደምታውቁት አንዱ ምንድን ነው ሶሻል ሚዲያ ማርኬቲንግ ነው። ሶሻል ሚዲያ ማርኬቲንግ ምንድን ነው? በሶሻል ሚዲያ በፌስቡክ በቲክቶክ ሆቴል ካለን ሆቴላችን ማስተዋወቅ ማለት ነው። ጫማ ቤት ካለን ጫማችን አስተዋውቀን ሰዎች እንዲገዙ ማድረግ ነው። ባጭሩ ኮንሴፕቱን ሰው በጣም አክብዶ ስለሚያየው ነው። እና ሶሻል ሚዲያ ማኔጅመንት የምሰራው ምንድን ነው? የሆነ ቢዝነስ ተቋም አለ ዘንድ እነሱ የሚያቀርቡት ምርት አለ። ምርታቸውን ሶሻል ሚዲያ አካውንታቸውን አስተዳድርላቸዋሉ፣ ኢንስታግራማቸውን፣ ፌስቡካቸውን ዘንድ የእነሱን ምርት አስተዋውቃለሁ። ፔጃቸው ባደገ ቁጥር ደግሞ ምርታቸው ወይም አገልግሎታቸው እየተፋጠነ ይሄዳል ማለት ነው። እና አሁን አብዛኛው ወጣት ስራ አጥቶ የተቀመጠ ወጣት ሶሻል ሚዲያ ማኔጅመንት እንዲሰራ እፈልጋለሁ። ዲጂታል ማርኬቲንግ ላይ በዲጂታል ማርኬቲንግ ስር ብዙ ዘርፎች አሉ፣ እነሱን እንዲሰራ እፈልጋለሁ። እና ሞር የምሰራው ዲጂታል ማርኬቲንግ ሰዎች ዲጂታል ማርኬቲንግ አንተ የምታውቀውን ለምንድነው ሸር የምታደርገው ይልኛል። ግን እኔ ጀስት ማርኬቱ ሰው ገና ስላላወቀው ማርኬቱ ገና ስላልገባው ሞር ሰዎች ባወቁት ቁጥር ማርኬቱ እየሰፋ ሰው እየተገነዘበው ይሄዳል እንጂ እኔ አልጎዳም። ለዛ ነው በግልጽ ሶሻል ሚዲያ ማኔጅመንት ምንድን ነው፣ ዲጂታል ማርኬቲንግ ምንድን ነው እያልኩ የምሰራው ማለት ነው። ጀስት ለክሊያንቶችም ቀጥታ የምሰራውን በግልጽ ነው የምናገረው እንጂ ስ ደባብቄ ምናምን አላለም። ፖስት ከማድረግ ጀርባ በርካታ ነገሮች አሉ የማደርጋቸው። ምሳሌ ፌስቡክ ላይ ዳሽቦርድ አለ። ዳሽቦርድ እንዴት አናሊቲክስ እንደሚሰራ አሳያቸዋለሁ። ኢንስታግራም እና ፌስቡክ ቢዝነስ ሜታ ቢዝነስ ስዊት አለኝ። ቢዝነስ ስዊቱ እንዴት እንደምጠቀም ኦፕን ነው የማሳየው። የሆነ ሰው ይህን ማርኬቱን መልመዱ ይጠቅማል እንጂ አይጎዳም። ሁለተኛው ኒሽ የዲጂታል ማርኬቲንግ ነው። ሌላኛው ኒሽ ደግሞ ዩቲዩብ ቱቶሪያል ነው። እኔ በዋናነት በነገራችን ላይ ማስተማር የምፈልገው ሰዎች እኔ ያየሁትን ፈተና አይተው አይደለም እዚህ መድረስ ያለባቸው። እኔ 3 ዓመት ሙሉ ማንም አላስተማረኝም። ራሴ ቅጥቅጥ አድርጌ ነው የተማርኩ። ማንም እየደወለ ይህን አድርግ ያለኝ የለም። ራሴ ዩቲዩበሮችን እየተከታተልኩ እየተሳሳትኩ ምን እያልኩ ነው። ከፍዬ ምንም የሚያገኘው ሰብስክራይበርም የለኝም። ጀስት ኦርጋኒክ ነው። የኔም ቪዲዮ አይቶ ወዶ ነው የመጣው። መጀመሪያ ላይ ሰብስክራይብ አድርጉልኝ ካልኳቸው 5 ጓደኞች ውጭ ማንንም ሰብስክራይብ አድርጉኝ አለ። ምክንያቱም የኔን ኮንተንት ኮንሱም የማያደርግ ክሊያንት ቢመጣ ሰብስክራይብ አድርጎት ቢሄድ ምንም አድ የሚያደርገው ነገር የለም። 2000 ሰብስክራይበር ይዤ ቪው የማገኝ ግን 10 ቪው ከሆነ ለዩቲዩብ ግሮስ ምንም አይጠቅመውም። ዋቸወሩ መጨመር አለበት፣ ቪው መጨመር አለበት፣ ክሊክ ስሩ ሬት መጨመር አለበት። እና ዩቲዩብ ላይም ብዙ ስለ ዩቲዩብ የሰሯቸዋል። ሌላኛው ደግሞ የኔ ኒሽ ምንድነው? ግራፊክስ ዲዛይን ከረንት ሊሆን ኦንላይንም ወጣቶች ስራ የሚያገኙበት ግራፊክስ ዲዛይን ነው። በግራፊክ ዲዛይን ውስጥ እንግዲህ ብዙ ነገሮች አሉ። ሎጎ ሊሰሩ ይችላሉ፣ ቢዝነስ ካርዱ ሊሰሩ ይችላሉ፣
ባነሮች ሊሰሩ ይችላሉ። ዌብሳይቶች የሚያስፈልጉ የተለያዩ ነገሮች አሉ፣ እነሱ ሊሰሩ ይችላሉ። ማስታወቂያዎቹም በግራፊክ ዲዛይነሮች ነው የሚሰሩት። እና ሳይድ ባይ ሳይድ እኔም እየተማርኩኝ አሁን እነዚህ አዶቢ ፕሪሚየም እና አዶቢ ኤክስፕረስ እነሱን እየተማርኩ ጎን ለጎን ደግሞ የኔ አፕሮች ምንድን ነው? እኔ አዲስ ነገር ማወቅ፣ ከዛ ያን ያወቅኩትን አዲስ ነገር ደግሞ እንዳወቅኩት ለሌሎች ትራንስፈር ማድረግ ነው። እኔ ጋር መቀመጥ ያለበት ያ ነገር እኔ ጋር አወቅኩት አይደለም፣ ጀስት ለሌላ ሰው ትራንስፈር መሆን አለበት ነው። ብዙ ጊዜም የሚያስወቅሰኛውን ይሄ ነው። ዩቲዩብ እንዴት እንደሚያርግ የሆነ ቪዲዮ ኮንሱም አደርጋለሁ። ብዙ ጊዜ 3 ሚሊዮን 4 ሚሊዮን ያላቸው ስለ ዩቲዩብ ፎሎወር ሰብስክራይበር ያላቸው ስለ ዩቲዩብ የሚያስተምሩ ቻናሎች ላይ ነው አይዲያውን የማገኘውና ሰሌ ቲንክ ሚዲያ የሚባላለ ሰውን 8 ሚሊዮን ፎሎወርስ ነው ያሉት። ቲንክ ሚዲያ ላይ ያገኘሁትን ትምህርት ሼር አድርጋለሁ። እኔ ቀጥታ ጠቀመውና ቀጥታ ለፋሚሊስ ለእኔ ተከታዮች ነው ሼር የማደርጋቸው። ከዛ ሰዎች የአንተ ሰብስክራይብ የሌለት ደረሰ ምናምን እያሉ ይሳለቁብኛል ማለት ነው። እኔ ግን ምንም አይመስለኝ፣ ምክንያቱም ከሶሻል ሚዲያ ኮንተንት ስትሆኑ የመጀመሪያው ፈተና ምንድን ነው? ሰው የሚላችሁን ነገር የሚቋቋም ትከሻ ያስፈልጋቸዋል። ብዙ ነገር ሊላችሁ ይችላል። ስታስተምሩ አውቁ ብሎ ነው እሱ አውቀቱም ብሎ ነው ወይ እሱ የት ደርሶ ነው የሚያስተምር ይላቸዋል። ስለ ቢዝነስ ስታስተምሩ እሱ አናውቀውም እንዴ ምን ገንዘብ አለው እንዴት ነው ስለ ቢዝነስ የሚያስተምር ይሏቸዋል። ያን ነገር መቋቋም ነው። አዝናናለው የሆነ ነገር እንትን ላለው ስል ደግሞ ቀልዱ አይቀምለትም ይሏቸዋል። ሶ ደ ፈርስት ቻሌንጅ የሰውን ኮሜንት መሸከም ነው። የሚሸከም ጫንቃጣ ያስፈልጋቸው። ያው ሌላኛው ቻሌንጅ እንደምታውቁት ቴግስት ነው። ምንድን ነው ዩቲዩባችሁ መጀመሪያ እንደነገርኳቸው አያድግም፣ ግን ከዛ ብዙ ሰው ፋይት ያደርጋቸዋል። ትዕግስት ያስፈልጋል ማለት ነው። ሰው ለወደፊቱ እንዴት እንቀጥላለን ለሚለው ያው እስካሁን በነገርኳችሁ ኒሾች በዲጂታል ማርኬቲንግ፣ በፐርሰናል ዴቨሎፕመንት፣ በዩቲዩብ ቱቶሪያል በእነዚህ እንቀጥላለን ማለት ነው። እስካሁን ክሬት የማደርጋቸውን ኮንተንትስ አድንቃችሁ ሳፖርት ላደርጋችሁን እጅግ እጅግ ከልብ አመሰግናለሁ። ምክንያቱም ብዙ ጊዜ የሆነ ሰው ካሸነፈ በኋላ ነው የሚሸለመው እና እየሰራ እያለ ምንም አይነት ሳፖርት አያገኝም። ከታች ሲያድግ ምንም አይነት ሳፖርት አያገኝም። መጀመሪያ ላይ እኔ ስኬታማ ከሆንኩ በኋላ ከሚደግፉ 100 ሰዎች ይልቅ ዩቲዩብ መጀመር ገና ስጀምር 5 ቪው እያገኙ ዩቲዩብ ጀም በርታ የሚሉ ሰዎች ሞር ውጤታማ ያደርጉኛል። ምድረኛ ብዙ ጊዜ አንደናነቅ። የመደናነቅ ባህላችን በጣም ፑር ነው። እርስ በርሳችን የሆነ ሰው የሆነ ነገር ሲጀምር ጀስት እሱን እቋቋዋል ዊክነሱን ነው እንጂ ኤግዛጀሬት የምናደርግ ወይም የምናጎለው ጥንካሬውን፣ አይ እሱ እንደዚህ ጀግና ነው እንደዚህ መጀመሩ አሪፍ ሀሳብ ነው ብለን አፕሪሺየት አናድርግም። እና አፕሪሺየት ስለምታደርጉ በጣም አመሰግናለሁ። ዩቲዩብ መጀመር የምትፈልጉ አሁን አዳዲስ እየጀመራችሁ ያላችሁ በፍጹም ተስፋ አትቁረጡ። እኔ ብዙ እዚህ ላይ የሰራኋቸው ኮንተንት ሳሉ እነ እሸቱ መለስ የሚሰሯቸው ኮንተንት ሳሉ ቲንክ ሚዲያ መከተል ይችላላችሁ። በዋናነት በነገራችን ላይ የሆነ ነገር ለመማር ሞዴል ማበጀት ነው። ሞዴል ምሳሌ ዩቲዩብ ከሆነ የምትሰሩት ስለ ዩቲዩብ በርካታ ልትከተላችሁ የሚገቡ ሰዎች አሉ። ለምሳሌ እሸቱ መለሰ በእያንዳንዱ ፖድካስት ላይ የተናገረውን ነገር በሙሉ ኮንሲውም አድርጉ። እኔ የእሱን እስከ 2 ሰዓት ፖድካስት ኮንሲውም አድርጌ ያውቃለሁ። ቁጭ ብዬ ስተኛም ስበላም ስጓዝም በኤርፎን ኮንሲውም አደርጋለሁ። እና እነሱ እነማን ያዘዋል እሸቱ እንዴት ቻናላቸው እንዳደገላቸው የእነሱን ስቶሪ አድምጡ እንጂ ኤክስተርናል ፎርስ ይህ እናንተ ያዋጣኛል በዚህ አይዲያ ለምሳሌ በምግብ ዝግጅት ከሆነ በምግብ በመዝናኛ ከሆነ በመዝናኛ ያልፍልኛል እርግጠኛ ነኝ አሳካዋለሁ ብላችሁ ከጀመራችሁ ይህ በዙሪያችሁ ያለውን ጫጫታ በፍጹም አትስሙ። ሞዴል የሆነ ሰው ፍጠሩ። ያ ሰው የሄደበትን ነገር ኮንሱም አድርጉ። እኔም በአቀመቴ እንግዲህ በማቃት ልክ ብዙ ኮንተንቶች አሉ ስለ ዩቲዩብ እንዴት እንደሚያድግ ክሬት ያደረግኳቸው እና እነሱን ኮንሱም አድርጉ ለማለት ነው። ይመቻችሁ። 3000 ሰብስክራይበር ስንገባ ደግሞ ተመሳሳይ ቪዲዮ እንደምንሰራ እርግጠኛ ነኝ። ፌስቡክም ላይ አለሁኝ፣ መብቱ መላኩ ቴሌግራም ላይ
ፔጅ አለኝ መባቲው የሚል ኢንስታግራም ላይ አለሁ መብቱ መላኩ ሁሉም ላይ አለሁ ሊንክድኢንም ላይ ኤክስም ላይ አለሁኝ ቤተሰብ እንሁን ቤተሰብ እንሁን ይህን የመደናነቅ ባህላችን እናጎልበት ጀስት ሀገራችን እንደዚህ ናት ህዝቡ እንደዚህ ነው እያል ከመነቃቀት ይልቅ እኛ የምንችለውን እናድርግ ምን ነው የሚባለው ጥሩ ሰው ካጣ ጥሩ ሰው በዙሪያ ካጣ አንተ ያን ጥሩ ሰው ሁን የሚባል ነገር አለ ሁሉም ሰው በዙሪያችን ክፉዎች ከሆኑ ራሳችን መልካም ሰው ሆነን በራሳችን እንደሰት ሰዎች ውሸታም እየሆኑ ካስቸገሩ እኛ እውነት ተናጋሪ ሆነን በራሳችን እንደሰት ምን ለማለት ነው እንደጋገፍ የመደጋገፍ ባላችን ፖርኖ ምናምን ከማለት ጀስት እኔ ጋር ለምሳሌ እንስራ በዲጂታል ማርኬቲንግ መስራት የምፈልጉ ልጆች አናግሩኝ ሶሻል ሚዲያ ማኔጅመንት እዚሁ ኮሜንት ላይ ጀስት የምትፈልጉትን ነገር ኦፕን ሊያስቀምጡል የኔ አፕሮች ብዙ ጊዜ ኦፕን መሆን ነው ያ ሰው ይመቻችሁ መብቱ መላኩ ነበርኩኝ ይህን ቪዲዮ ላይክ እንደምታደርጉት ኮሜንት እንደምታስቀምጡ ባለሙሉ ተስፋ ነኝ ምክንያቱም ይሄ ከፍላችሁ የምትማሩት ኮርስ መሆን ነበረበት እኔ 3 ዓመት የመጣሁበት ትሬንድ ስለሆነ ማለት ነው በቀጣይ ቪዲዮ እስከምንገናኝ ይመቻችሁ